ሰላም ተመልካቾቻችን እንዴት ናችሁ? የልቦናው ቅር ፕሮግራም ነው። በዛሬው ዝግጅታችን ስለ ፍልስፍና እንድንነጋገር አስበናል። በተለይም በኢትዮጵያ ውስጥ ፍልስፍና ያለው አመለካከት ምን ይመስላል? ምን ያህል ተጠቅመንበታል? እንዴት ሲያየነው ነው በሚሉት ጉዳዮች ላይ ነው የምንነጋገረው። ጥሩ ጊዜ እንደሚኖረን ተስፋ እናደርጋለን። አብራችሁን ቆዩ። ታምራየው እንድማገኝ ነኝ። ዛሬ እንግዳ ጋብዘናል። እንግዳችን ቤተልሔም ለገሰ ናት። ቤተልሔም ለገሰ ጋዜጠኛ ናት። እዚህ ለመጋበዝ ግን የፈለግነው እሷን በፍልስፍና ጉዳዮች ላይ ከሬዲዮ ፕሮግራሞችን በተጨማሪ መጽሐፎችን አሳትማለች፣ እንዲሁም በተለያዩ የህትመት ውጤቶች ላይ ፍልስፍናን የተመለከቱ ጽሁፎችን ስታበረክት ስለነበረ እዚህ ጋብዘናታል። ብዙ ሴት እንግዶች የሉንም። ሴት እንግዳችን ሆነች ስለመጣሽ ከሌሎች እንግዶቻችንም በላይ ደስተኞች ነን። እንኳን ደህና መጣሽ። እንኳን ደህና ቆየሽ። ሁሉም ሰው ፈላስፋ ነው ብለሽ ታምኛለሽ? ምን ማለት ነው? ምናልባት ከሌላ ሰው የሚያጋጨኝ ከተማረው ማህበረሰብ አንዳንድ ሰዎችን ደግሞ ደስ ከሚያሰኛቸው ነገሮች መካከል ሁሉም ሰው ፈላስፋ ነው ብዬ በመናገሬ ነው። ለምንድን ነው ይሄን የምለው? ሁሉም ሰው ፈላስፋ የሆነበት አንድ ምክንያት ፍልስፍና መጠየቅ ብቻ ስለሆነ ነው። እስከዛሬ በህይወት ዘመኔ ያው እንግዲህ ከተወለድኩ ጀምሮ እስካሁን ባለችኝ ጊዜ ድረስ ፍልስፍና ሲመልስ አይቼው አላውቅም። ሲጠይቅ ግን አውቃለሁ። በጥያቄዎች ውስጥ እውነት መልስ አለ ወይ? አዎ መልስ ሊኖር ይችላል። ትጠይቃለህ፣ እውነት ምንድነው? ከዛ በኋላ ታቆማለህ። ሰው ከየት መጣ? ከዛ ታቆማለህ። ወዴት እንሄዳለን? ከዛ ታቆማለህ። ስለዚህ ፍልስፍና ዝም ብሎ እየጠየቀ ነው የሚሄደው። ሳይንስንም በአሁኑ ሰዓት ደግሞ እነ ሜታፊዚክስን እነ ኳንተም ፊዚክስን እንዲሁም ደግሞ የስነ ልቦና ጥያቄዎችን ራሱ በመጠየቅ ያምናልና ሰው መጠየቅ ደግሞ የሚጀምረው እኛ እኔ 2 ዓመት ምናምን አካባቢ ላይ ይሄ ምንድነው ማለት ትጀምራለህ። ይሄ ምንድነው ጠረጴዛ? ይሄ ምንድነው? ሁሌ ይገርናል ለማወቅ አካባቢህን፣ ማህበረሰቡን፣ እናትን፣ አባትን ሁሉን ነገር ለማወቅ ይገር ነው የምትሆነው። ስለዚህ ፍልስፍና መጠየቅ ስለሆነ ማንም ሰው ደግሞ ከተወለደ ጊዜ ጀምሮ ስለሚጠይቅ ፈላስፋ ነው። ሁሉም ጥያቄዎች የፍልስፍና ጥያቄዎች ናቸው ማለት ይቻላል። ለማወቅ የተደረገ ጥያቄ በሙሉ የፍልስፍና ጥያቄ ነው ብዬ ነው የምገምተው። ሌሎቹን ፈላስፎችስ እንደዚህ ላቅ ያሉ ፈላስፋ ተብለው የሚጠቀሱት ሰዎችና የተቀረው ሰው መካከል ምንድን ነው ያለው ልዩነት? እኔ አሁን ለምሳሌ የማይገቡኝ ነገሮች አሉ። እነ ፕሌቶ እርግጥ ቀደምት ላይ ያሉ ፈላስፎች ናቸው። በእኛም እነ ዘራይቆ ምን ማለት ነው? ቀዳሚ አሳቢ ነገር ይሏቸዋል። ምንድን ነው? ወጣ ያለ ሀሳቦችን ለማህበረሰቡ ያበረክቱ ነበረ። እርግጥ ጥያቄ ስንጠይቅ አሁን ለምሳሌ ስለ ሜታፊዚክስ ተነሳ። ለምሳሌ እነ ቴለስ እንዲሁም ደግሞ የድሮ የኤንሸንት ፊሎዞፈርስ አነሱና ሲወያዩ ምንድን ያሉት አንዱ ተነስቶ ምንድን ነው እውነት ሲል አንዱ እሳት ነው ይላል። ምክንያቱም እሳት ዲስትሮይ የማያደርገው ነገር የለም፣ የማይጀምረው ነገር የለም። ስለዚህ እሳት የሁሉ ነገር መነሻ ስለሆነ ሪያሊቲ ማለት እሳት ነው ይላል። አንዱ ደግሞ ተነስቶ አይደለም ንፋስ ነው፣ እሳትን ውሃ ሊያጠፋ ይችላል። ስለዚህ ንፋስ ከሆነ ግን ከየት እንደሚነፍስ አናውቅም፣ ከየት እንደሚጀምር አናውቅም። ነገር ግን የሁሉ ነገር መሰረት መነሻ ስናደርገው እናያለን ይላል። ከዛ ያውን ጥያቄ ምንድን ነው ብትለኝ እኛ ማህበረሰብ ውስጥ የጥያቄ አይጠየቅም? ይጠየቃል። ሪሊጅን ላይ አይጠየቅም? ይጠየቃል። ምንድን ነው የፍጥረት ሁሉ መነሻ ብለው ይጠይቃሉ ሪሊጅን ውስጥ። ከዛ በኋላ ሲጠይቁ አይ የፍጥረት ሁሉ መነሻ አለው እሱም እግዚአብሔር ነው ይባላል። ስለዚህ ይሄ ምን ማለት ነው? መልስ ይዘው የመጡ የሪሊጅን እሳቤዎች አሉ። ሰው ድሮ የጠየቁት እውነት የመጀመሪያዎቹ ሀሳባውያን ናቸው ወይ? አይደሉም። ግን ለመጽሐፍ ታትሞ በዌስተርን ፊሎሶፊ ላይ በትልቅ በቃ አንቱታን ያገኘ ፍልስፍና ተብሎ የተቀመጠ ስለሆነ ነው እንጂ የማህበረሰቡ ጥያቄዎች ናቸው። እንዲህ ስልህ ግን ፈላስፋ የለም ወይ እያልኩ አይደለም። ግሬት ደግሞ ወጣ ያሉ ቲንከርስ አሉ። እነ ፕሌቶን ስታይ የበራላቸው ሀሳባውያን ናቸው። ለምሳሌ ስለ እውቀት ሲናገር ፕሌቶ በአንድ ወቅት ዋሻ ውስጥ እንበልና አንድ ሰው ታስረው፣ ሁሉም ነገር እንደዚህ ታስረው ወደኋላቸው የፊታቸውን ብቻ ያሉ እና የፊታቸውን ሲያዩ ምንድን ነው የሚያዩት? ከኋላ የሚበራ እሳት ስለነበረ የፊታቸውን የእነሱን ሻዶ ነው የሚያዩት እና ምንድነው እውነት ስትላቸው ታስረዋል፣ ወደዚህ መነቃነቅ አይችሉም፣ ወደዚህ መዞር አይችሉም። እውነት ምንድነው ስትላቸው ሻዶ ነው ይሉሃል። እውነት ምንድነው? ሁሉንም ብጠይቃቸው እንደዛ ነው የሚሉት። አንዱን እንደምንም አድርገህ ፈተህ እውነት ምንድነው ስትለው ዞር ሲል ስታቾ የሚመስል ነገር አለ። ሶ ከሻዶ ወደ ስታቾ ሄዷል ማለት ነው። ስለዚህ
እነተማ ስታቹ ነው ሻዶ ብቻ አይደለም ከዛ እሱን ሰውዬ እንደገና አንገቱ ላይ ያለውን ነገር በሙሉ ፈታ ወደ ኋላ ስታየው እንዴ እነተማ ፋየር ነው ስታቹም አይደለም እንዲሁም ደግሞ እምናየው ሻዶም አይደለም ከዛ እንደገና እያለ እያለ እንዳለ በሙሉ ወሻ ውስጥ ያለውን በሙሉ ያል ቀጥሎ ደግሞ ወደ ከሻዶ ውስጥ አስወጣው እስቲ ከዋሻው ውስጥ አውጣ ስታወጣው ምንድነው ያው ምናልባትም ይላል ፕሌቶ ከዛው ጭ ሲወጣ ያየው ለዘመናት ያየው በሙሉ ጨለማን ስለነበረ ከዛ ሲወጣ ብርሃንን ያያል ብርሃንን ግን ማየት ያቀተዋል ምክንያቱም ለሱ ህመም ነው ከብርሃን ጋር አላደገማ ብርሃንን ካየ በኋላ ግን ወጥቶ ሌላ ሪያሊቲ ውስጥ ነው የሚያየው 3 ቀን 4 ቀን ይፈጅበታል ከብርሃን ጋር ለመለማመድ ወይ ደግሞ አንዳንድ ሰው ደግሞ ወር 2 ወር ሊፈጅበት ይችላል ከዛ ፀሐይን ሲያይ ኦ ማይ ጋድ እስካሁን ለካ ትንሽ ተሸውጃለሁ አልቲሜት ሪያሊቲ ፀሐይ ነው እና እዛ ውስጥ ላሉት ሰዎች ገብቶ እናንተ ተሸውዳችኋል አልቲሜት ሪያሊቲ እኮ ፀሐይ ነው በትላቸው አብዷል ይሉታል ምክንያቱም እነሱ የሚያዩት ጨለማን ብቻ ነው እነሱ የሚያዩት ያቺ ሻዶዋን ብቻ ነው ስለዚህ አሁን ይሄ ቲንከር ፕሌቶ የሚባለው ፈላስፋ ነው ከሌሎቹ የሚለየው በመንደና የበራለት ፈላስፋ ነው ግሬት ቲንከር ያደርጋል እኛ ኦርዲነሪ ሰዎች ማናስበው ወይ ደግሞ ይሄ ምንድነው ጠረጴዛ ይሄ ምንድነው ሶሳይቲ ይሄ ምንድነው ብለን ምን ጠይቀው ከነሱ ወጣ ያለ አስተሳሰብን ይዞ ስለመጣ ግሬት ቲንከር ትሏለህ ለዓለማችን ራስ ወጣ ያሉ አስተሳሰቦችን ያበረከቷሉ ለምሳሌ አልበርት አንስታይን ከሌሎቹ አው ልክ ነው እንደ ሌሎቹ ሳይንቲስት ነው ልትለው አትችልም because ያበረከተው ትንሽ ኦርዲነሪ ከሆነ ነው ከኛ ወይ ደግሞ ከማበረሰቡ ለየት ያለ ሐሳብ ይዞ ስለመነጨ ስለዚህ የደረጃ ጉዳይ ነው የደረጃ ጉዳይም ብለ ይዘው ልትመጣ እንደዛ ይላቁ ሐሳብ ያናቸው ይሄ ደግሞ የተለመደው ደግሞ አለ ለምሳሌ ማርክስ ነው በወቅቱ ማርክስ ምንድነው ያደረገው የኢንዱስትሪ አብዮት በፈነዳ ጊዜ ሁሉም ሰው ስለ ኢንዱስትሪው አብዮት እንጂ የሚያስበው በዛን ጊዜ ወጣ ያለ ሐሳብ ይዞ ይመጣል የተባለ ማንም ላይ ኖር ይችላል ማርክስ ግን ምን አደረገ ሰው በኢንዱስትሪው ምክንያት ለምሳሌ ከአምስት ነገር አሊኔት ይሆናል ወይ ተነጥሎ ይኖራል አለ ምንድነው ያደረገው የመጀመሪያው አንድ ሰው ለምሳሌ በጫማ ኢንዱስትሪ ውስጥ የሚሰራ ሰው አንደኛ ጫማ በሺ ነው አንድ የሚሰጥ ስራ ማለት ስለዚህ አዋቂያቶ ነው ጫማ መብሳት ብቻ ነው ዕቀት ከዛ እንደገና ደግሞ ከዕቀት መነጠለ ሳይንስ ከጫማው ራሱ ተነጠላል የጫማው ያንተ አይደለም ይሄ ብቻ አይደለም ጫማ መብሳት ስለሆነ ሁሌ ስራ ከሶሳይቲ ተነጠላል ከቤተሰብ ተነጠላል ከማንነት ራስ ይሄ ጥያቄ የሚያቀርበው ማንነት የለም ራሴ እኔ የምትለው ነገር ከሱ ሁሉ ተነጠላል ስለዚህ ሰው አሊኔት ያደርጋል ብሎ አሰበ በዛን ጊዜ ምንድነው ይሄ የኮሙኒዝም የሶሻሊዝም ጽንሰ ሐሳብ እንዲመጣ ጽንሰ ሐሳቦችን የሚያመጡ መሰረትን የናዱ ሰዎች አሁን ነሱ ግሬት ቲንከር ናቸው ብዙ ጊዜ እንደዚህ አይነት ሰዎች በሚኖሩበት ማህበረሰብ ውስጥ ተቀባይነትን አያገኙም እስከ መገደል ይደርሳሉ ይገፋሉ እንደ እብድ ይቆጠራሉ ለምንድነው እንደዛ የሚሆነው ሐሳብ አሁን ቀደም የፕሌቶን ያነሳው ለሐሳብ የለም ለምሳሌ ተመልሶ እናንተ ፀሐይ ነው አብዳችኋል ያላችሁት እኮ ጨለማ ውስጥ ነው ብለ እንዴት አትገለኝም ምክንያቱም እነሱ እኮ በሰንሰለቱ ስለታሰሩ ነው እንጂ መግደል ነበረበት እንዴት እኛን ይወቅሰናል እስካሁን የኖረበት ማህበረሰብ ነው አልበራለህም እስካልበራለህ ድረስ መገደል አይቀሪ ነው ነገር ግን ለምሳሌ አሁን ካየነው እነ ጋሊሊዮ አሉ በጣም የሚገራርም አይዲዮሎጂ ያመጣሉ ስለዚህ ይሰቀሉ ይገደሉ ሁሉ ምክንያቱም በነበረው ኖርም ውስጥ ምድር ትሽከረከራለች አትሽከረከርም በሚል ጽንሰ ሐሳብ ብቻ ያልተረጋገጠ ሳይንስ በወቅቱ ማረጋገጫም አልነበረም ስለዚህ በዛ ክርክር ውስጥ ያንተ የሆነ ሪዮት ዓለም ወይ ደግሞ የሶሳይቲ የሆነ ሪዮት ዓለም የሶሳይቲ የሆነ ሐሳብ ያንን ሐሳብ ገንጥለም ተጣ ከሆነ አገንስት ነህ ሶ አሁን በፖለቲክስም ልታዩት ይችላል በኤቲክስም ልታዩት ይችላል ኤስቴቲክስ በሁሉም ዘርፍ ልታዩት ይችላል ነገር ግን አንዳንዴ እኔ አሁን ብዙ የማይዋጥልኛል አሁን ፍልስፍና ብዬ ሳወራህ እኔ ፍልስፍና ምንድነው ሲል አይ ከእግዚአብሔር ጋር መጣላት ነው ወይ ደግሞ it's all about metaphysics ከምናየው ዓለም ውጪ የራቀ ነው ብለው ያስባሉ ኖ አይደለም ኤቲክስ ስለ አሁን ግብረገብነት የፍልስፍና አካል ነው ማንም አላመጣውም ፊሎሶፊ ነው ያመጣው
ማቴማቲክስ ታዩ የፊሎሶፊ ነው። እንደውም አንድ ሰው ሄዶ ፒኤችዲውን ያዘ በማቴማቲክስ ስትል ዶክተር ሰው ፊሎሶፊ በማቴማቲክስ ተፈላሰፈ ነው። ቆመ ራሱ እንዴት ብለህ የምትናገረው በፍልስፍናናት ላይ ቆመ። የማንኛውም ሰብጀክት መጨረሻው ፊሎሶፊ ነው። አንድ ሰው እንደውም በዛ ጉዳይ ላይ ተፈላሰፈ ሞር በጣም ክሪቲካሊ አሰበው አሰላሰለው ነው። ሌላ ምንም እንትን የለው። ወደኛ ህብረተሰብ እናምጣውና ይሄን ነገር አንድም ቋንቋ አለች ብዙ ሰው የሚጠቀማት አትፈላሰፍብኝ ይባላል አይደል? ብዙ አይወደድም ጉዳዩ። ካለመረዳት ሊሆን ይችላል። ለምን ይመስልሻል እንደዛ የሚባለው? ኢትዮጵያ ውስጥ ለፍልስፍና ያለውን አመለካከትስ እንዴት ነው የምታየው? እውነቱን ያማል እኮ አይደል? አሁን አትፈላሰፍብኝ ሲል ስለሚያመው ነው አይምሮን። ፍልስፍና የሜንታል ጂምናዚየም ነው። አንተ አሁን ለሰውነት ጂምናዚየም ምናምን ኤክሰርሳይዝ ትሰራለህ አይደል? የመጀመሪያው ጊዜ ላይ ስትራፖ መቼም አይለቅህም። በጣም ትንሽ ሰፈር ታደርጋለህ። ከዛ በኋላ እንደገና እየደገምክ ራስህን እያየኸው ነው የምትነቃው። ምን ለማለት ፈልጌ ነው? ፊሎሶፊም የሜንታል ጂምናዚየም ነው። ለምሳሌ ቁጭ ብለህ በተቀመጥክበት እኔ ተነስቼ እስቲ የሶቅራጠስን ሀሳብ ላንሳል። በገበያ መካከል እየሄደ ይጠይቃል። የእሱ እንደውም በጣም የገረመኝ ሳይኮሎጂም ላይ መጥቶ አያቸዋለሁ የሶክራቲክን ሜተድ ለሪሊፍ ለሜንታል ሪሊፍ ይጠቀሙበታል። እና ቁጭ ብለ ለምሳሌ በጣም ብዙ ማህበረሰብ ነበር እና በጎነት ምንድን ነው ብሎ ሲጠይቅ አይ ወይም ደግሞ ፍትህ ምንድን ነው ብሎ ሲጠይቅ ፍትህማ የወሰዱትን እቃ የሰው እቃ መመለስ ነው ይሉታል። አሀ ስለዚህ አንድ ሰው በወቅቱ ጠመንጃው ሰው ነበር። ከዛ ልክ ካበደ በኋላ እያበደ መጣና ጠመንጃ ይመልስልኝ አለው። ጠመንጃውን ትመልስለታለህ ወይ ብሎ ይጠይቋል። ኖ አትመልስም። ስለዚህ ፍትህን ውድቅ አደረከው ማለት ነው። አሁን ይሄ ክሪቲካሊ ለዛኛው ሰውዬ ለማይንዱ ህመም ነው። ምክንያቱም ኤቲክስ ብሎ እስከዛሬ ይዞት የነበረውን በዜሮ አባዛበት። ልጠይቅህ የምችለው ከየት መጣ? ከእናትና ከአባቴ። ቀጥሎ ከየት መጣ? ከእንደዚህ እንደዚህ። ቀጥሎስ? አያት ቀጥሎ። ቀጥሎስ? በቃ መጨረሻ የለህም። ስለዚህ ምን ታደርጋለህ? ያመሃላ መመለስ ስለማትችለው ያመሃል። ነገር ግን በኋላ ላይ ኦኬ ዛ ሙቭድ ሙቨር ማለት የማይንቀሳቀስ ሌሎችን ግን ማንቀሳቀስ የሚችል አንድ ቢንግ አለ ብለህ እስከምትመልስ ድረስ ሊያምን ይችላል። ስለዚህ አትፈላሰፍብኝ ብለህ ትዘጋዋለህ ማለት ነው። ይሄ ባይ ዘ ዌይ እንትንም ነው የሳይኮሎጂም እውቀት ነው። አንድ ሰው ሊሸከመው የማይችለውን ህመም ከመጣበት ይዘጓል። ማይን ሸት በማድረግ ነው እንትን ብሎክ በማድረግ ነው ሰፈሪንጉን የሚያቃልለው። ስለዚህ ለዛም ነው ይመስለኛል ጽሁፎችሽ ላይ አንድ ያስተዋልኩት ነገር ፍልስፍናን የትም ቦታ ላይ ፈላስፎችን የተቀበለ ማህበረሰብ ህብረተሰብ ባይኖርም የትም የተገፉ ቢሆንም የኛ ሀገር ግን ይለያል። አጠቃላይ ፍልስፍናን ስላልተጠቀምነው ስለገፋንበት ሌሎች የደረሱበት ያህል ደረጃ ላይ መድረስ አልቻልንም። ሌሎች ከፍልስፍና መጠቀም የቻሉትን ያህል እኛ ሳንጠቀም ቀርተናል የሚል አይነት ሀሳቦችን አነባለሁ ጽሁፎች ውስጥ። እና የእኛን ለየት ያደረገው ነገር ምንድን ነው ከሌሎቹ በተለይ? በጣም ጥሩ ጥያቄ ነው። ማለት እኛ ጋር ስትመጣ ካልቸር አለ፣ ሪሊጅን አለ፣ ባውንድ ያደረገው ማለት ነው እንዳትጠይቅ የሚል። ከዛ በኋላ እንደገና ደግሞ የሆኑ በጣም ብዙ ያጠረን ነገር አለ። ፍልስፍናን የተማሩት ራሳቸው ሜታፊዚክስ ላይ ብቻ ቆመዋል። ማለት ሜታፊዚክስ ምንድነው? እግዚአብሔር ማን ነው? ማን ፈጠረው? ወደሚል ጥያቄ ሄዱና ጠፉ። ግማሾቹም አይ በቃ እሱ አብዷል ተባሉ፣ በዛው ጠፉ። ግማሾቹም እስቲ አሁን ያንቺ ፍልስፍና ምን እናመጣለን እያሉ ይቀመጣሉ። ምንም እንደማይሰራ ሽባ ሆነ ማለት ነው። ነገር ግን ነገስታት የሚጠቀሙበት የፖለቲካል ቶት ፊሎሶፊ ነው። በጣም ተፈላስፎ መንግስት መሆን ከቻለ መሪ ከሆነ ወይ ደግሞ ሊደር መሆን የሚችል ከሆነ የማይገለብጠው ነገር የለም። ያውም በጣም ደስ በሚል ሁኔታ መምራት ይችላል። እንደውም የግሪኮች ፍልስፍና በኋላ በእነ አሪስቶትል የመጣው ኖ ስለ ሶሳይቲ እናስብ ሲሉ መምራት ያለበት የተማረው ማህበረሰብ ነው። ያኔ በደንብ ክሪቲካል እያሰበ አገርን ይመራል ብለው ያስቀመጡት ጽንሰ ሀሳብ። ስለዚህ ፍልስፍና ሲባል አጥረውታል። ለዛም ነው በላት ተፈላሰፍብኝ የሚሉት የማይመለስ ጥያቄ ጋር ይሄድብናል ይሄ ሰውዬ። በኋላ ነገራችንን በዜሮ ያባዛና እኔንም ያሳብደኛል ወይ ደግሞ ያፈርስብኛል ቶቴን ብሎ ስለሚያስቡ እንጂ ፍልስፍና ኤቲክስንም ያነሳል። ኤስቴቲክስ ስነ ውበት ፍልስፍና ነው።
ኤስቴቲክስ መጀመሪያ የመጣው ከፊሎሶፊ ነው። ኤውስቲ የሙዚቃ መሳሪያ ምናምን ይሄ ሰው ሁሉ በቃ ድል ብሎ እየሄደ የሚመጣበት የፍልስፍና ሐሳብ ነው። አይምሮ የተቀበለችው ነገር ይዛ በቃ ያለች መጓዝ ትፈልጋለች። እኛ ጋር ደግሞ ባህሉ አለ፣ አስተሳሰባችን ራሱ አለ። ሁሉም ሰው ፍልስፍና ቢማር ግን በቃ እንዴት ደስ ይላል መሰለኝ። አንተ ነጻነት አይጋፋም። ትልቁ ጉዳይ እውነትን ፍለጋ ይመስለኛል። ፍልስፍና ውስጥ ቅድም ስለ ፖለቲካም ስላነሳሽ፣ በአብዛኛው ደግሞ እውነትን የሚሰራው ፖለቲካው ይመስለኛል። ፖለቲካው ፖለቲከኞች የሚሰሩት እውነት በብዙዎች ዘንድ እንደ እውነት ተቀባይነትን ያገኛል። ከዛ አንዴ ከታመነ በኋላ እና ብዙዎች ካመኑበት በኋላ ደግሞ እውነቱ እንኳን እውነት አይደለም ብሎ መከራከር አስቸጋሪ ነው እና እውነት ራሱ ምንድን ነው? ፖለቲከኞች የሚሰሩትና የሚለውጡት እውነትስ የሆነ ዘመን ላይ ለሆነ ህዝብ የሆነ እውነት እውነት ነው ብለው ይነግሩና ያ ህዝብ ተቀብሎ ከሄደ በኋላ ከሀያ ዓመት በኋላ ደግሞ የቀይሩትና ያንን ሀሳብ ሌላ እውነት ደግሞ ይነግሩታል ህዝቡን። በሁለቱም ጊዜ ፖለቲከኞቹ የነገሩትን እውነት እውነት ነው ብሎ ተቀብሎ ከዛ ውጭ የሚመጣውን እውነት ግን በፍጹም ላለመቀበል የሆነ አቋም ሲይዝ በብዛት ይታያል ህብረተሰቡ። እና ስለ እውነት ያለን አረዳድ ራሱ ምንድን ነው? እውነትስ ራሱ ምንድን ነው? እውነት ምንድን ነው? በመንፈሳዊ ዓለም ላይ እውነት እግዚአብሔር ነው፣ በቃ አራት ነጥብ። በዚህ በምናየው ዓለም ላይ ግን የታለ ትለኛለህ። ምክንያቱም በመንፈስ አረዳድ ስላልሆነ በአይን ነው የምታየው። ሶ የታለ ብለህ መጠየቅ ትጀምራለህ፣ እውነት ምንድን ነው? ሶ ሳይንቲስቶች በሙሉ ግራ የገባቸው እውነትን እየፈለጉ ነው። ሲፈልጉ ይሞታሉ። እኔ በጣም የሚያሳዝነኝ ግን እየፈለጉ እነሱ ሲሞቱ ሌሎች ሰዎች መሞታቸው ነው። ይሄ ምንድነው? እሱ ጋር እውነት አለ ብለው ስለሚያስቡ ነው ማህበረሰቡ። አንተ ግን ለምን አትጠይቅም እውነት ምንድነው ብለህ? በጣም ለምን ሜዲቴት አታደርገው? ማለት እውነት ምንድነው? ውስጥ እኮ የሆነ ማለት ዲጋውት ያላደረከው ማአት እንደገና ነገሮች አሉ። እኛ እውነት ምንድነው ብለን ከውጪ ሶርስ ነው የምንፈልገው። እውነት ምንድነው ብለህ ግን ከውስጥ ሶርስ መፈለግ ብትጀምር በጣም በእርግጠኝነት ተመልሰዋል። በጣም በእርግጠኝነት ሪዮት አለም ሶሻሊዝም እውነት ነው። ስለዚህ በጣም ብዙ ሰው ተጋደለበት፣ በጣም ብዙ ሰው ወጣበት፣ በጣም ብዙ ሰው በቃ ማለት እርስ በርስ ተፋጨበት። ከዛስ ሪዮት አለም አለፈ። ካፒታሊዝም ላይ ነው። ካፒታሊዝም የኢንዲቪጁዋል ራይት የምናምን ራይት፣ ስለዚህ የኔ መብት ነው ምናምን እያልክ ደግሞ ሄድክ። አሁን ስታየው ያዋጣል ነው? ላያዋጣ ይችላል። ምክንያቱም የካፒታሊዝም ሪዮት አለም ራሱ ካየው መንግስትን የሚመርጠው ሞብ ሜንታሊቲ ያለው ነው ተብሎ ነው የሚታሰበው። እንደዚህ ስል በዝንብ ብለውኛል አንዱ ለሰዎች እኔ ማንተ ሁሉም ነው በቃ ክሪቲካል ቲንክ ቆሞ የሚያስብ የለም። ሁሉም አንድ መንግስት ይመርጣል። ከዛ በኋላ ሁሉም እንደውም ገዢ ሊሆን ይችላል። ሁሉም አንድ ላይ ኦ ይለላል። ሶ ይሄ ኖ ልክ አይደለም። እንደውም መሆን ያለበት እያሉ ኤሊቶች መምረጥ ቢችሉ የተማሩ ሰዎች፣ ምክንያቱም ማገናዘብ የሚችሉት የተማሩ ሰዎች ናቸው። የአህያ አይን እንደዚህ እግሯንም ታያለች አይደል? ወደዚህ ሶ አይናቸው እንደዚህ 360 ዲግሪ መዞር የሚችል ሰው ቢመርጥ ብለው ሲከራከሩበት ነበር። ሶ ይሄኛውን ሀሳብ ስታየው ያዋጣል ወይ? አይ ዶንት ኖ። ከዛ ኒዮ ትጨምርበታለህ ከፊቱ ደግሞ እንዲያዋጣልህ። ከዛ ይሄን ስታየው ደግሞ ኖ አይ። ከዛ እንደገና በቃ ትሄድና ምናልባት ወደ መጨረሻ ላይ አይ ህገ ልቦና ይሻላልም ልትል ትችላለህ። ህገ ልቦና እኮ በልቦናው ሰው ይመራል። ሶ አድርግና አታድርጉ ልቦናው ራሱ ይመራዋል። ልቦናው ራሱ ቅን የሆነውን ይመራዋል። ልቦናው ራሱ መጥፎ የሚባለውን ይመራዋል። ስለዚህ ወንድሜን አልገለም፣ ምክንያቱም በህገ ልቦናዬ ወንድምህን አትግደል የሚል ከውስጥ የተጻፈልኝ መልእክት አለ ብለህ ታስባለህ። ማለት ማሰብ ትጀምራለህ። ምናልባት ወደፊት የምጠብቀው እሱን በህገ ልቦና ሰው ይመራል ብዬ ማለት ነው። ልክ እንደ በፊቱ ያው ዙረት አይደለም ሰርክል ነው። ከጀመርክበት ትጨርሰዋል። ሶ ህገ ልቦና የሚባል ነበር በፊት። አሁንም በቃ ሳያዋጣ ሲቀር ህገ ልቦና ላይ ዞረህ የምትቆም ይመስለኛል። አለበለዚያ ሪዮት አለም እንደዚህ የውጭውን ዝም ብለህ ሰዎች የተጋደሉበት ይሄ እውነት ነው፣ በተለይ ሰዎች የተጋደሉበትን ይሄ እውነት ነው ብለህ የምትጋደል ከሆነ ዜሮ ነው የምትሆነው። ግን ለራስህ ጊዜ ሰጥተው ውስጥን ብታዳምጥ ሰዎች የተጋደሉበት እውነት ነው ብለህ መጠየቅ ትጀምራል። ፍልስፍናዬ ቆማ ጥሩ ሰራ የምትል የምታጨበጭበል ያኔ ይመስለኛል። የሞብ ሜንታሊቲ ይሄ በመንጋ የማሰብ ነው፣ በመንጋ የማሰብ እሱ ነው እንድንነጋገርበትን በጣም የፈለግኩት ጉዳይና ትልቁም ችግራችን እሱ መስሎ፣ ከዚህ ውስጥ እንዴት ነው መውጣት የሚቻለው? ፍልስፍናን እንዴት መጠቀም እንችላለን? ራስን ከመንጋ አስተሳሰብ ነጥሎ መቆም ግን
ያስፈራል ያንን ማድረግ ራሱ እንዴት ነው የሚቻለው? ብዙዎቹ ሰዎች ትክክል እንደሆኑ ይስማናል። አንደኛው ጥያቄ እውነት በብዙዎች ናት ወይ የምትለካው? አንድ ነገር እውነትነቱን ለማረጋገጥ ብዙሃን ስለተስማሙበት እውነት ያደርገዋል ያንን ነገር? ይሄንን በመቀበል ይመስለኛል ብዙ ሰው እዛ መንጋ ውስጥ በመሆን ማሰብ የሚፈልገው ተነጥሎ መጋፈጥን ስለማይፈልግ ማለት ነው። ቤት በኩል ያስኬደን ይችላል ፍልስፍና ምን ያህል መፍቴ ሊሆን ይችላል ለዚህ ችግር ነው ወይ? ችግር ነው በመንጋ ማሰብ በጣም ችግር ነው። በተለይ ሲያጨበጭቡላ አብረ ኦ ብለህ ከሄድክ ከዛ በኋላ ጭብጨባቸውን ሲነሱ እንደገና ጥፍ ምትል ከሆነ በቃ ችግር አለ። በነገራችን ላይ ህዝብ ምን እንደሚያስብ አታውቅም። ብቻቸውን ተነጥለው የቆሙ ብቻ ናቸው ግሬት ቲንከር ብለው ያለፉ። ቅድም ስነግርህ ነበር ታላላቅ ማርክስ ብቻውን እንደውም የሚሄድበት ዋክ የሚያደርግበት ተራራ ብቻውን ነው። እነ ኒቼ ናቸው ብቻቸውን ናቸው። በጣም ትላልቅ የምትላቸው ዓለምን መቀየር የቻሉ ብቸኝነትን የሚመርጡ ናቸው። ብቸኝነትን ምረጥ ሳይሆን ብቻህን ማሰብ መቻል እና ማሰላሰል እያልኩ ብቻ መሆን ችግር አይደለም፣ ችግርም አይደለም። ግን ያው ከሶሳይቲው ደግሞ ሙሉ ለሙሉ ተነጠል የሚል ሀሳብ የለኝም። አይምሮ የሚባለው እንደውም አሁን በአዳዲስ የሳይንስ ግኝቶች የእጅ አሻራ ብቻ አልነበር የምንለው፣ የምላስ አሻራ መጣ፣ ከዛ የአይን አሻራ መጣ፣ ከዛ የጉልበት አሻራ መጣ። የኔና ያንተ ጉልበት አሁን አሻራችን አንድ አይደለም። ከዛ በኋላ እንደገና የአይምሮ አሻራ መጣ። ሶ የኔና ያንተ አንጎል አሻራው አንድ አይደለም። በቃ ስለዚህ ልታስብበት የምትችለውና የራስ ኮቴ ልትሄድበት የምትችለው መንገድ ለብቻ ነው በመንጋ። ስለዚህ ተቀላቅለን የኔን እስቲ ሼር እናድርገው፣ የኔን የአይምሮ አሻራ ካንተ ጋር ሼር እናድርገው ስለ ችግር አለ ማለት ነው። ችግር አለ። ስለዚህ ዩ ሎስት ሰምዌር ሎስት አድርጋል። ተመለስ፣ ተመልሰ ፍልስፍና ውስጥ ግባ። ክሪቲካል ቲንከር ያ ሰውዬ በማሰቡ ነው። በአንደኛ በመፈታቱ የታሰረበትን ገመድ በመበጠሱ በመፈታቱ ያንን ሁሉ አይቶ ውሸት ነው አለ። ከዛ በኋላ ማን ይቀበለዋል? መንጋው ይቀበለዋል? እዛ ውስጥ አይቀበለውም። ብዙ ስታስብ ያኔ አንተ ትልቅ ነው የምትሆነው። ትልቅ ትሆናለህ፣ ለእኛም ትጠቅመናለህ። ምክንያቱም አንዱ በአንዱ ተመጋጋቢ ነው። አሁን በመንጋ ስትሆን አንዱ ያንዱን አያውቅም፣ አይመጋገብም። ለብቻ ለብቻ ስትሆን ግን አንተ የአይምሮህን አሻራ እኔ አንተን እጠቀምበታለሁ ሰው ሌላው ሰው ደግሞ ይጠቀምበታል። ዊ አር ዲፍረንት። በቃ ስንፈጠር ራሱ ልዩ ልዩ ሆነን ነው የተፈጠርነው። ከዛ በኋላ ግን አንድ ሆነን ደግሞ አገር እንገነባለን ማለት ነው። ኢትዮጵያ የምትባለውን አገር ልዩ ልዩ ሆነን አንድ ደግሞ እንገነባለን። ከዛ ኢትዮጵያ የሚባለው ጋር ደግሞ ብቻ አንቆምም። ከዛ ዓለም የሚባለውን ደግሞ ትገነባለን። መገንባት የምትጀምረው አንተ ውስጥ ያለውን እኔ ሳከብርልህ፣ ከዛ አንተም ደግሞ የራስህን ማክበር ስትጀምር ዝም ብለህ ይሄኛው ማይንድ እኔ በጣም የሚገርመኝ አይምሮ የሚባለው ተዘርዝሮ እንደዚህ ስትሬች ሲደረግ የምድር ወገብን አራት ይዞራል። እንግዲህ አስበው ያንን የሚያክል ነገር ይዘ ስምንተኛ ክፍል ሚኒስትሪ አልገባኝም፣ አይገባኝም። እኔ ወይ ደግሞ እዚህኛው ጋር እኮ ወደኩኝ፣ ይሄኛው ከባድ ነው፣ አይገባኝም። ሁለት ማስተርስ እንዴት ሰው ይይዛል በአንድ ወር በአንድ አመት? አይገባኝም። ለምን ይሄ ጭንቅላት አንተ ወስነህ አስቀምጠህለታል። ወስኖ ሶሳይቲው አስቀምጦለታል። ይሄን ስትሬች አውት የሚያደርገውን ተፈላሰፍክ እንግዲህ ይሉሃል። ማለት ስትሬች አውት አድርጎ እኮ የምድር ወገብን አራት ይዞርከ ተዋት ተፈላሰፍ ብዬ ስለ ራሱ እኮ ነው የምትነግረው። ግን እና ስትሬች አውት የሚያደርገውን ነገር ብትን ብንጠቀምበት ይሄ ጎሳ ምናምን ሃይማኖት ዘር የምትለው ለአያጋጭህም ሁሉ ቢዮንድ ዛት ነው የምትሄደው። ከዛ አስተሳሰብ ውጪ ነው የምትሄደው፣ ሌላ ውጪ ልዩ ነኝ ብለህ ማሰብ ስትጀምር ልዩ ነገር ታመጣልናለህ። እኔም ልዩ ነኝ እላለሁ። ምንድን ነው ደግሞ ያንቺ ልዩነት? ይሄ ነው። ስለዚህ በጋራ ይሁን ልዩነት ይጀምርና በጋራ እዚህ ፕሮግራማችን ላይ አንድ ልጅ የጠየቀችው ጥያቄ ትዝ ይለኛል። ወርቃማ ሰዎች የት ነው የሚገኙት? የት ሄደን እናገኛቸው ብላ ጠየቀች። እንግዳችንም አንቺ ራስ ወርቃማ አይደለሽ ወይ ለምን የምትፈልጊው አላት። እሱን ስላስታወስሽ ነው። ራሳችን ውስጥ ያለውን ትልቅነት የተረዳ ነው አይደለም ራሳችንንም ያሰብናለም። ሁሉም ሰው ጠቃሚ ነው። ሁሉም ሰው ብዙ የሚያስበው ነገር አለው። ግን ለሆነ አካል ስለምንሰጠው ያንን ትልቅነት እሱን መከተል ብቻ ይሆናል። እንደ ችግር መስሎ የሚታየን ደግሞ ተሳስተን ሊሆን ይችላል። ግን በበኩሌ ብዙ የሚታየን ችግር በአንድ የሆነ ነገር ውስጥ ተዘግቶ እዛ ውስጥ ሆኖ የማሰብ ችግር አለ። በተለይ ብዙሀን ቅድም ያለው መንጋ ውስጥ ሆኖ ይታሰባል። ከዚህ ውጭ ማሰብ ስህተት ነው ተብሎ ይታሰባል።
ስለዚህ ከዛው ውጪ ወጥቶ የማሳፈላጎቱም ድፍረቱም አይኖርም በዛው ውስጥ አብዛኛው ሰው ይላል የተወሰኑ ወጣ ብለው የሚያስቡ ሰዎች አሉ እነሱ ደግሞ እያንዳንዱ ሰው ልዩ ስለመሆኑ ወርቃማ ስለመሆኑ መንገርን ሳይሆን የሚፈልጉት ራሳቸውን ሁሌ እንደተለየ ሰው አድርገው ሌሎቹ እንዲከተሏቸው እንጂ አብረው እንዲመሯቸው የራሳቸውን ሐሳብ እንዲከተሉ ማይፈልጉም በተለይ ፖለቲካው እንዲያደረገን ያለው ሐሳባችንም ራሳችንን እንድናስብ ነው አንድ ወደዚህ ነገር ከመያመጣን እንግዲህ እኔ በራሴ ዓለም ውስጥ ቁጭ ብዬ ራሴን ዘግቼ እኔ ጋር ነው እነቱ ያለው ሌላ ሰው ጋር እነቱ የለም ብዬ ወይ ደግሞ ከኔ መንጋ ጋር አንድ ላይ ዘግቼ ከመቀመጥ ወደ ሆነ አንድ ደረጃ የሚያሸጋግረን እንዲህ አይነት መነጋገር ይመስለኛል ዕውቀት እርስ በርሱ ሲጋጭ ሊሆን ይችላል ወይ ደግሞ ለአንድ ዑነት ተብሎ ለታሰበ ነገር ሌላ ዑነት መጥቶ እሱን አጋጭቶ ዲያሌክቲክ የሆነ መንገድን ተከስቶ ዕውቀትን ማምጣት ሊሆን ይችላል ብዙ መንገድ ሊሆን ይችላል ብቻ ግን ከሌላ ሰው ጋር ንጹህ አእምሮ ይዞ ተከራክሮ ወደ አንድ ነገር መሄድ ይችላል ምንድነው ጥያቄ ፍልስፍና ግትር ነው እኔ አመንኩትን ነገር አለውጥም ተብሎ ነው የሚከደው ወይስ የኔ ነገር ተሳስቶ ሊሆን ይችላል እንትናት ትክክል ነው ተብሎ እንዴት ነው መነሻው የትኛው ግራውንድ ላይ ነው ቆሞ ፍልስፍና ፍልስፍና ደስ የሚል ወይ መቆም ያለበት ነሰሳርሊ አንድ ነገር ሊሆን ይችላል ፍልስፍና ደስ የሚል ግትር አይደል ለዛ ነው አይመልስም ያልኩ የሚመልሰው ነው ግትር እኔ ነኝ ኦነታው ሶ ይሄ ጠረጴዛ አያሳልፈኝም ብለ ከተገተር በቃ ይሆነው ምናልባት በዚህ ጋር ወይ እንዳለ ታቀው ይሆን ይላል አንድ ፍልስፋ መጥቶ አሃ ተላለ ሁሌ አሃ ሞመንት አለች ማለት ነው በፍልስፍና አሃ በዚህኛው በሄድ ለምሳሌ ዴካርት የሚባል አለ ፍልስፋ ኡነት ምንድነው ብሎ ሲያስብ ዝም ብሎ ሲያስብ ከዛ ምን እንዳደረገ ታቃለህ እንዴ እኔ ስራሱ መኖሬን በምን አቃለሁ አለ መኖሬን ራሱ በምን አቃለሁ አሁን ህልም ውስጥ ብሆን አሁን እናንተ እየተቀረጽን ነው ብለን ተማምነን ነው የተቀመጥነው እያለምን ቢሆንስ እኔ በቃ የሆነ ፋንታሲስ ገብቼ እያለምኩ ብሆንስ እንታ ምንም አታውቅም ሶ እቺን ሐሳብ አነሳ እቺን ሐሳብ ሲያስብ ቀጥሎ ከሱ ቀጥሎ ያለ ሐሳባያን ደግሞ ምን አነሳ እውነት ክል ሊሆን ይችላል ነገር ግን እንዲያስበዋል ብሎ መጣ ለምሳሌ አሁን ህልም ውስጥ ኮንክ እስኪ ንቃለው ለካ ህልም ውስጥ ኮንክ መንቃትም ይባላል ስለዚህ እናንተ እያለምን አይደለንም እስኪ ንቁ ከተባለ ነው ያርኮንሽስ በቃ ስለዚህ ምን ነቃበት ሌላ እንደገና የለንም አሁን ዴካርት ዘጋቢ ቆም ኖሮ ለነገሩ ያንን መኖርን የማቀው ስላሰብኩ ነው ብሎ እንዲያስብ ስላደረገው ነው እንጂ እቺኛው ጥያቄ ጋር ቢቆም ኖሮ ይሄኛው ፍልስፍና ምን አደረገው ማይንዱን ፍሌክሲብል እንዲሆን አደረገው አሃ ልብለካ በዚህ አለ ለዛ ነው እኮ ዕውቀት የማያልቅ ነው እያወቀን እንሄዳለን የወንድሜም ዕውቀት በጣም ግሬት በቃ ፍልስፍና ነው ብለ የምትነሳው እኮ ለዛ ነው ነገር ግን ይሄ ከፍልስፍና ወጣ ብለ ፍልስፍና ሁሉም ሰው መማር ቢችል እኔ በጣም ደስ ይለኛል ለምን ነጻ ሐሳብ ነው ከዛ በኋላ በነጻነት ደግሞ አንተም እንድታስብ ፈቅድልሃለሁ ከዛ WH question ስታነሳ ደግሞ አሃ ይያልኩ ከሆነ በጣም ደግሞ ፍቅር አለው ምክንያቱም የምትጠማመድበት የለም ኢጎ ሲመጣ ነው የምትጠማመደው እኔ አይደለም ለማሰብ ለማሰላሰል የጓደኛህን ደግሞ ሐሳብ ለመቀበል እኔ ያስፈልጋል እንግዲህ በጣም እዚህ ዘመን ላይ ካሉ ነገሮች አንዱ ሁሉ ነገር በጥቅም ኦር ዩቲሊቲ ብለው የሚያስቡት ነገር የመተርጎም ነገር አለውና እንግዲህ ምን ነሳው እዚህ ውስጥ ራሱ ምን ይጠቅማል እንዲህ ማለቱ መፈላሰፉ ማሰቡ ምን ይጠቅማል ያላሰቡ ሰዎች የተሻለ ህይወት ይኖራሉ የሚያስቡ የሚጠይቁ ሰዎች የተሻለ ህይወት አይኖሩም ለራሳቸውም አይሆኑም እንኳን ለሰው የሚሉ አስተያየቶች ይሰማሉና ማሰብ ምንድነው የሚጠቅመው መጠየቁ መጠራጠሩ መፈላሰፉ በራሱ ምን ይጠቅማል እንደ ሀገርም እንደ ግለሰብ እንደ ግለሰብ በእኔ ልነሳለ እኔ አሁን ለምሳሌ መሸነፍ ለምሳሌ በሳንቲም እጥረት እንድሸነፍ አልፈልግም ለምን እሸነፋለሁ መያዝ እንዳለብኝ አውቃለሁ ከዛ ከአምላኬ ጋር ደግሞ ጥብቅ ያለ ግንኙነት አለኝ እንደሌላው አምላኬንም ከዳደለው ለምን ለኤቲክስም ለሁሉ ነገሬ ለግብረ ገብነቴ መሰረቱ እግዚአብሔር ነው ብዬ ስለማስብ አልክደውም ልተውም አልችልም ከሱ ጋርም ልጋጭም አልችልም ምክንያቱም የሰራኝ የፈጠረኝ እሱ ነው ስለዚህ ግን ፍልስፍና ጥንተሻለሁ አጥንቻለሁ ከዛ ደግሞ ንይድ ነጋዴ እንዴት ፍልስፍና ይሆናል ነጋዴ ነኝ እኔ አሁን የቢዝነስ ገርል ነኝና ብዙ ነገር ነው የማገኘው ለእኔ አንተ እዚህ ጋር ቁጭ ብለህ እዚህ ጋር ያሰብከው ማለት ነው እኔ በጣም በብዙ አይዲያ ይዞ ከዛ እንደዚህ ብታረጋግጥ ስላለው አንተ ኮነ ለምሳሌ እኔ ጋር የሚሰራ የአይቲ ባለሙያ እንዲቁጭ ይሄ
እንደዚህ እንደዚህ ነው የሚደረገው ሲለኝ ኖ አላለው ለምን እኔ ማይንዴን ልጥጥ አርጋለሁ በዚህ ብታስበው ስለው ታቀለሽ እንዴ ማለት ጀመረ እያወቅኩ እኮ አይደለም ስጠይቀው ይሄ ቢሆን ይያልኩ አይዲያ ስለማነሳለት በእኔ ሲሄድ በጣም ቆንጆ ነገር አደረገው ለምሳሌ እኔ አሁን ትናንሽ ትምህርቶችን ማራለሁ አይቲ ማራለሁ አዶቤ ፎቶሾፕ ቪዲዮ ኤዲቲንግ አልቀጫው ለምንድነው እኔ ማስበው ነሐሰ እንደዚህ ልጥጥ እንዲልልኝ ፈልጋለሁ ጭንቅላቴ ሰው ጋር እንዲቆም አልፈልግም ከዛ እንደገና ስነ ልቦና ፊሎሶፊ ሁሉንም ማራለሁ ምን ችግራለሁ ምንም ችግር የለውም ከሰው ጋር ግን ተዋራበታለሁ ኮሙኒኬት አደርግበታለሁ እንደ ቢዝነስ ደሞ ካየው በደንብ ተሰራበታለሁ ትርፋማ ነኝ እኔ በወር በደንብ አትርፌ ኖራለሁ ግን አሁን ይሄ ትርፌን ግን ደሞ ቆም ብያስብና ኢንተርፌም ምንድነው ታደርገው ለግዠሪየስ አልጋ ከዛ ለግዠሪየስ መኪና ነዳ ይሄን አልቲሜት ሪያሊቲ ነው አይደለም ጓደኞች ደግሞ አሉ እንደገና ደግሞ ጎዳና ላይ ተጣሉ አሉ ስትሬት ገርሎች አሉ ዝም ብለው አይደለም ስትሬት ገርል ይሆኑት ምክንያት አለ ቢሃይንድ ኢት ሶ እነሱን ለም ሰፖርት አታደርገው ይሁን ስሜን ይጠራም ይችላል በጎ በማድረግ ነው ስለዚህ ያን ገንዘብ ዝም ብለህ ታቅፈው ወይ የሆነ ቦታ አስቀምጠው ከመጣ ለበጎ ነገር ደግሞ ተቀይሯል ይሄን አሳም ምንድነው እንዴት ነው ያመጣው በቃ አስባለሁ ስለማስብ ፊሎሶፊ አሁን ይጥቀማል አዎ በደንብ ይጥቀማል ለምትኖረው ዓለምም ይጥቀማል እንደገና ደግሞ ለምትሄድበትም ይጥቀማል ስለዚህ ፍልስፍና ምን ተቀመ ብትሉ በጣም ስህተት ነው የአንዴ ለፍላስፋ ፋብሪካውን ሲሰራ ፍላስፋ እንደሚጠቀም ታቃለው እጪ እዚህ አይጠቀም እዚህ አይጠቀም የጠርሙስዋን ምን አይነት ሼፕ ላድርጋት በጣም ይፈልጋሉ ፍላስፋ PhD level ያላችሁ ዲግሪ ያላችሁ ፍልስፍና በቃ ተሰመህ ነው እጂ እኛ አሁን እዛ እንደዚህ ሺፍት ማድረግ ነው አይደል ሺፍት ተሰመን ነው ወሰዳለ ማለት ነው እዚህ አይ ጀዝባ ነው እሱ ብለ ቁጭ ታደርጓል ነገር ግን ያኛው ፍላስፋ በደንብ ነው የሚፈልገው ጥቅም ላይ ታወሏል እንደዚህ አይዲዮሎጂ ያመነጭላል እና ማይክሮሶፍት ሶፍትዌር አሁን ለምሳሌ ዴቨሎፕ ሲያደርጉ አላቸው በየአመቱ ይከፍላሉ ሜዲቴተር ይሏቸዋል ሳይንቲስቶች ናቸው ግን አሁን ይሄን ሚስተር እንደው አሁን ነው እንጂ ፋይ ሆኖ በፊት አይሆን ቁጭ አርጎ በየአመቱ ይከፍላል እነዛ ለምን እንደከፈሉ ታውቃለህ እንዲያስተምሩ ይከፍላል ቁጭ ብለው ያስባሉ ሜዲቴት ያደርጋሉ የሚያመጡት አይዲያ ግን ዓለምን የሚቀይር ስለምታስብ ይከፈላል እኛ ጋር ግን ስለምታስብ ጀዝባ ተብለ ተቀምጣል ኖ አይደለም ስለምታስብ እንዲከፈል ከፈለክ ሐሳባዊ ይሁን ትልቅ ሐሳብ ያሳብ ባለቤት መሆን ከፈለክ እነሱ ሲነግሩ ወይ ደግሞ ባውንደሪ ሲያበጁበት ነው ያልክድ ነው በለው በቃ ለባውንደሪ ከዛ በኋላ ትልቅ ሐሳቢ ነው የምትሆን በዚህ ዓለም ላይ ተቀምጠ የምታይበት ቦታ ነው እንጂ ልዩነቱ ውሸትም እውነትም አሉ። አንተ ባለህበት በኩል ሆነህ ስታየው ነው ውሸትን ውሸት ሆኖ ይታያል። በዛ በውሸት ነው ባልክበት ቦታ ሆነህ ደግሞ ስታየው እውነት ሆኖ ነው የምታገኘው። ፍልስፍና ማለት ለኔ ከሌሎች መማርን ነው። አንድ የምታየው ስህተት ሆኖ የሚመጣል ያ ስህተት ግን ለማስተማር መፍትሄ ይዞ አለ ከጎኑ ስተት የሆነው ባለማወቅ ብቻ ነው እንጂ ብናቀው ስተት እንዴት እንደሆነ መነሻውን ብናቀው ስተት አይደለም ያ መፍትሄ ለህይወት መንገድ የሚያሳይ ሆኖ ነው የሚመጣው። የውሸትን አንጻራዊነት እውነት መሆኑን በልቦና አይን እሳቸው በአይምሮ አይን ይበሉት አላወኩኝም። እርግጥ የልቦና አይን ብዙ ነው ዘሰርድ አይ ይሏታል ከንዶች ሲናገሩት አንድ ደግሞ የሩሲያ ቀዶ ጥገና ሐኪም ነው እንትን ብሬንን ነው ቀዶ ጥገና ያደረገና አፍ ሜድ ሶ ማኒ ሰርጀሪስ ግን ሶ ለምትባለው የቱ ጋር እንዳለች አላቀም ብሎ ተናግሯል። ስለዚህና የልቦና አይን ሌላ ነው። የልቦና አይን ሲበራ እውነት እናረጋግጣል በጣም ልክ ነው። አይን ይሄኛው አይን አለ እንደገና የልቦና አይን ደግሞ ኮኔክት የሚያደርግ ከመንፈስ ዓለም ጋር ኮኔክት የሚያደርግ ሌላ አይን አለ። ስለዚህ በጣም ልክ ነው። እርግጠኝነቱን ለማወቅ የልቦና አይን ይጠቅማል እና ከሪዝንም በላይ ስለሆነ ነው። ዛት ዋይ የልቦና አውቀታቸው እየተጠቀሙ ነው የነ ማይክሮሶፍት ሶፍትዌር ዴቨሎፐር ቁጭ ብለው እያሰቡም ይከፈላቸው ልቦና ይባላል። የልቦና አይን ከበራ
የሚቀጥለውን ተስፋ ታቀዋለ የሚቀጥለውን መጪውን ነገር ታውቀዋለ። ተፈጥሮን በመናይበት ጊዜ ራሱ ለፍልስፍና የሚጋብዝ ነው። እኔ አሁን በጋጣሚያ በቅርብ ጊዜ ወደ ደብረ ብርሃን ሄጄ ነበር፣ ወደ ጻድቃኔ ማርያም የሚባል አካባቢ ሄጄ ነበር እና መኪናው ላይ ተቀምጬ ጋራ ሸንተረሩ ምናምን እመለከት ነበር እና ያን ሁሉ ሳይ ይሄ ሁሉ ቦታ ያለ እንዴት ሰው በጓሮ ይጣላል የሚል ራሴን አይምሮዬን እንትን አለኝ። እና ፍልስፍና ያው ከተፈጥሮ ጋር የሚገናኝ ነው። ሁለተኛ ደግሞ አሁንም የፕሮግራም ዝግጅቱ ለቀጣዩ ምን እናርግ የሚለውን ነው ይመስለኛል። እና አሁን ተማረ የሚባለው ከሙራኖች ራሱ ምንም የምንጠብቀው የለም። መጠየቅ እንደ ውርደት የሚቆጥሩ አሉ። በጣም ያሳፍራል። ማንም ሰው በምድር ላይ ሁሉን ነገር አያውቅም። ያው በግራጁዋሊ በማህበራዊ በተለያዩ ጉዳዮች ነው የሚያውቀው። እና ይሄንን በተለይ የተማረው ክፍል እንደው አጽንኦት ሰጥቶ ለሚፈጠሩ ችግሮች ጀኔሬሽኑም እኮ እኛ ካላስተማር ነው ሊከተል አይችልም። ይሄም አንድ ችግር ነው። ስለዚህ ምሳሌ ሆኖ ማለፍ ማለት ነው። ምናልባት ፍልስፍና ወጣቶች ወደ ፍልስፍና ለማብቃት ምናምን የሚባለው ይህን ያሰቀኛል። ማለት ሁሉም ሰው ፈላስፋ እንዴት ነው ማበቃው? ምን አይነት መሳሪያ ትጠቀማለህ? ሁሉም ሰው ፈላስፋ እኮ ነው። ግን እኔ አሁን ማሰባት አለች ወደፊት ማፍረስ የምትባል በጣም ይቅርታ፣ አእምሮ መፍረስ አለበት። 20 ዓመት 30 ዓመት የቆየውን ታፈርስና ከዛ ዴቨሎፕ መደረግ አለበት። ይሄ የያዘው ባይንድ አድርጎ ያጠረው አሁን እናንተ እርግጠኛ ነኝ መናገር የፈለገ ሰው አለ እዚህ ውስጥ። በጣም ማውጣት ይሁን ውስጡ የሚቀለቀል እውቀት ያለበት ሰው አለ። ነገር ግን ይሄን ብል እንደዚህ ይሆን እንደዚህ ባደርግ እንደዚህ ይሆን በቃ ማለት ጥርጣሬ ሶሳይቲ ፈጠረ። እንደዚህ ብል ደግሞ ሌላም አይጠፋም ማለት ዝም ብለን ገስ ብናደርግ እንደዚህ ብል አሁን እዛ ያሉ ኮሚኒቲ ተፈላስፋ መጣ ሊሉኝ ይችላሉ ብሎ የሚያስብ ሊኖር ይችላል። ቤተሰቤ ከዛ ቤት ስወጣ ድሮም አንተ እንደዚህ ነበር ለየለ ይለኛል የሚል ሀሳብ በጣም ብዙ እኮ ነው አጥር የታጠረው። ሶ እነሱን አጥር ማጥረ ማፍረስ እርግጥ ነው እስካሁን እያፈረሰን አይደለም። ሶ ይሄኛው ፕሮግራም አዲስ እይታ ነው ብዬ ነው የምገምተው። ማፍረስ ስላችሁ የሆነ በጣም የኛ የሆነውን ነገር እያፈረስን ሳይሆን አጥር የሆነብንን ነገር ግን አፍርሰን የራሳችንን እውቀት ምክንያቱም ኮንቴነር ነው የሚያደርጉ ባይዘው ብዙ ሰዎች ኮንቴነር ያደርገዋል። ኮንቴነር ምንድን ነው? የሳይኮሎጂ ላይ ምናልባት ኮንቴነር ሜካኒዝም አለ። የአንድን ሰው ፊሊንግ ህመሙን አንተ ትሸከማለህ ካለ ሰው ኮንቴነር ለመሆን ፈቃደኛ ነህ። ትሸከምለትና ትሰማው ምናልባትም እናትህ ነኝ እኮ ትለዋለህ። ሰው በኮንቴነር ሜካኒዝም ታድነዋለህ ያንን ሰው። ኮንቴነር የሚጠቅመው ለዛች ለማዳን ፐርፐዝ ነው እንጂ ኮንቴነር ከሆንክ ግን ሁሌ በጣም ችግር ነው። አዋቂ አትሆን። ሰው ራሱ ከጅምሩ አዋቂ ግን ፊት ለፊት ሶሳይቲው አሁን እንትን ያለህን ስደረምስ ምናምን አሃ ትላለህ። በቃ እኔ እኮ ትልቅ ሀሳቢ ነበርኩ ነው የምትለው። ስለዚህ ወጣትን ለመስራት ፊት ለፊት ያለውን ጉቶ መንቀል ነው እንጂ ትልቅ ሀሳቢ ማድረግ አይቻልም። ተፈጥሮን ብናይ የተባለው ግን በጣም ተመችቶኛል። እውነት ነው። ተፈጥሮን እኔ ራሱ ስሄድ የሆነ አይ ፊል ሳምቲንግ ሽታው ደስ ይለኛል። የደመና ሽታ በአውሮፕላን ራሱ ሲኬድ ደመ እንትን ተከፍቶልን ፍቃድ ምናገኝና ደመና ብናሸት አሁን እኮ የምንኖረው በቃ በጣም ያናድዳል። ማለት ማየትና መስማት ብቻ ሆነብን። ይህ ውስጥ ገብተን ፊል ብናደርግ የሆነ ሁሉም የስሜት ህዋሴ ቢሰራ የሆነ ደመና ባሸት የሆነ በቃ ማለት የማይታየውን ዓለም ባሸት ንጹህ የሆነውን ነገር ባሸት እኔ ደስታዬ ነው። እና ልታገኘው የምትችለው ቁንጽል ነገር ነው። ሶ ተራራ ላይ ሄደህ እንደዚህ አይነት ነገር ማድረግ በጣም ኢትስ ኦኬ። ሶ ልክ ነው ተፈላሰፍክ። በቃ ይሄ ሪሶርስ እያለ አሁን ይሄ ትልቅ ጥያቄ ነው። ይሄ ወደዚህ ለምን ሸግሸግ አይሉም? እዛው ጋር ለምን ቁጭ ብለው እኮ ይተራመሳሉ እንደማለት እኮ ነው ምንም። ስለዚህ የእሱን ሀሳብ አሀ ብለን ፎሎ ብናደርገው የት እንደምንደርስ ግን በቃ አስቦ እሱም ጸጥ አለን። ዛሬ ነው ያወራው እና ወደዛ ጋር ወዳልተሸጋሸገበት መሬት ይሄኔ እኮ ላለው እኔ ራሱ ይሄኛው መሬት የማንም አይደለም። አንዳንድ መሬት አይገርምም? ተቆርሶ የማንም አይደለም የኔ ነው። እን መሬት እንዴት መጣል? የድሮ ቅድመ አያቶቼ ጋር ያሳደጉኝ ጋር ሄድና መጀመሪያ ስትሰፍሩ እንዴት ሰፈራችሁ ምናምን ብዬ ይጠይቃል። መጀመሪያ ኢሰንሱን የዚች መሬት ይሄ ያንተ ነው የሚለውን ማን ሰጣችሁላል? የመጀመሪያው ጋር። ስለዚህ ያልተያዘ መሬት ሊኖር ስለሚችል ወደዛ ጋር ፈቀቅ። ችግሩ ግን ፈላስፋ ካልሆኑ ፈቀቅ ብዬ ከሰራው እንደገና መምጣታቸው አይቀር። ይሄ የኛ ነው ማለታቸው አይቀር። ግን የኛ ነው አስብላቸው። ውጣና ሀሳብህን ነግረህ የኛ ነው ብታስብላቸው በጣም ጥሩ ነው። ዶክተር ማይልስ ሙንሮ የሚባል አንድ ፈላስፋም ልበለው የሃይማኖት አባትም ነው። እሷን የሆነ ቆሼ የሚመስል ቦታ ኒውዮርክ ሲቲ ላይ
ሶ የባለ ራእዩን ሰው ታሪክ ሲናገር ነው በፕሌን ይሄደ ኦ እዚህ ጋር ፓርክ መገንባት አለብኝ አለ። እንግዲህ ቆሻ የተባለበት ቆ አከባቢ ነው እና ብዙዎቹ የሚታዩት አሳማዎች ነበር። ሶ ወረደ ሄደ አሳማዎቹን አጸዳ ቆሻውን አጸዳና አሁን ትልቅ ፓርክ ነው ኒውዮርክ ላይ ተገነባው። ሶ እንደዛ አይነት ቪዥነሪ ሰው የሚፈጠረው ከመጠየቅ ነው። እኔ ምንድነው መጀመሪያ ላይ ሐሳብ የሰጡትን ሰው ሐሳብ ምጋራው አለ የሰለሞን ደረሳ ዘበትል ፊቱ ወለሎታት የሚባለው የግጥም መጽሐፍ ውስጥ ዳገት ሽቅብ የታየ ቁልቁለት ቁልቁለት ቁልቁል የታየ ዳገት ይላል። ሜን ስታንድ ፖይንቱ የት ሆነን ነው ነገሮችን የምናየው ከሚለው እንነሳና ያው ፊሎሶፊ ከዳይመንሽኖቹ ከአቅጣጫዎቹ ከስፋቶቹ ተነስተን ራሱ እንዲህ ነው ብለን ራሱ ፍልስፍና ማለት እንዲህ ነው ብለን መናገር አንችልም። ለምሳሌ አሁን በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ዮሐንስ ዘፍልስፍ እናም የሚባሉ ትልቅ መምህራን ነበሩ። አሁን እነዚህ ሰዎች ፍልስፍ ነው የሚባሉ ፈላስፋ እንደማለት ነው። ፈላስፋ የሚባሉበት ምክንያት ምንድነው? ከተለመደው ወይም ከቆየው ባህለ ትምህርት ትንሽ ወጣ ያለ ሐሳብ የተለየ አኗኗር የሚኖሩ በመሆናቸው ነው። የሃይማኖት ትምህርትም አንዱ ለምሳሌ ጥበበኛው ሰለሞን የሚናገረው አለ ዕውቀትን የሚጨምር ሀዘንን ይጨምራል ይላል። ሰዎች ዕውቀትን ሲጨምሩ ሀዘንን መጨመር ማለት ከዛ ማህበረሰቡ መጀመሪያ ዲስክሪሚኔት ይደረጋሉ ራሱ ማህበረሰቡ። ከዛው እጭ ግን ልክ ዕውቀትን የሚጨምር ማህበረሰብ ልክ ቅድም ማርክስ እንደሚለው አለኔሽን ፎርም ይደረግበታል መጀመሪያ ስፔሻላይዝድ ስለሚያደርግ ማለት ነው። ያው የማርክስ ሐሳብ በካፒታሊዝም ማይነስ ይታይ ኔጌቲቭ አይደለም። ምክንያቱም ማርክስ አንድ ሰውዬ ወንበር ይሰራል ራሱ ቀለም እንዲቀባ ራሱ ብስማር እንዲመታ ራሱ እዛው ወንበሩ ላይ እንዲቀመጥ ነው። ይሄ በካፒታሊዝም ኮንሰፕት ግን ቀለም የሚቀባው ሰውዬ ፎር ዲቪዥን ኦፍ ሌበር ፐርፐዝም ነው ዋንኛው። ለምሳሌ አንደኛው ሰውዬ ቀለም መቀባት አለበት አንደኛው ብስማሩ መምታት አለበት የሚል ነው ማለት ነውና በኢትዮጵያ ውስጥ እኔ ያው ማስበው ፍልስፍና እያንዳንዱ ሰው ቅድም እንዳልነው ከመነሳው ላይ ራዲየስ ኦፍ እንትኑ ይለያያል እንጂ ሰው በሙሉ ፍልስፍናን የሚጠላ ነው አይመስለኝም። ምክንያቱም በእያንዳንዱ ቤት ውስጥ ካሻራችን ጀምሮ አለን ከፊዚካል እንትናችን ጀምሮ የተለያየን እስከሆነን ድረስ የተለያየ ሐሳብ እንዳለ እንረዳለን ማለት ነው። ስለዚህ ፍልስፍና አሁንም አለም የለምም ከማለት ይልቅ አለ የሚል አቋም because በጣም ዲፈረንት ሐሳቦች አሉ የተለያዩ እንትኖች ስላሉ ማለት ነው። በሃይማኖታዊ ጉዳይ እንኳን ብንሄድ የተለያየ ስርዓተ ትምህርት አለ። ለምሳሌ ቅኔ የሚባለው ኢትዮጵያ ለምሳሌ የግዝ ቅኔ ቢባል በጣም ታይፕ ብዙ አይነት ነው። የዜማ ትምህርት ቢባልም በጣም ብዙ አይነት ነው እንትናችን። እና ልክ አሁን ኤግዚስቲሻሊዝም ቀደም የጠራናቸው አሉ ከ ማርክስ ማም ያንጠራን እንስታይን አለን በፊዚክሱ በመኑ ይያለን የምንጠራቸው ሰዎች አንድ ፊዚክስ ላይ በጣም ብዙ አይነት ዳይመንሽንስ አለ። ስለዚህ ልክ እንደዛ መሆኑ ነው እንጂ ኢትዮጵያ ውስጥ ሁሉም ማየም ደሙ ይጣላል የሚል አቋም የለኝም። ስታንድ ፖይንት የቱ ጋር ቆመን እናወራለን የሚለው እውነት ነው በጣም ልክ ነው። የትኛው እውነት ጋር ቆሜ ነው የማየው? አሁን ለምሳሌ ወጣቱን የሚሳደብ ሰው አለ በእኛ ጊዜ ብሎ ስለዚህ እሱ ሽማግሌ አይን ጋር ስለቆመ ልክ አይደለም ለወጣቱ። ስለዚህ እርሱ አሁን ሽማግሌ አይደለም ወጣት በቃ እንደ ብዙ ሰው ነው። ምክንያቱም አቋቋሙን ያወቀ ሰው ሽማግሌም ወጣትም አይደለም እድሜ ያገድበውም። እኔ አሁን ለምሳሌ በእድሜ የሚጣሉ ሰዎች ያስቁኛል። እኔ ይመስለኛል 7 ዓመቴ ነው አሁን ከስድስት ወደ 7 እየተሻገርኩ ምክንያቱም ደስ ካለኝ ጊዜ ጀምሮ ነው የምቆጥረው እንጂ ከተወለድኩበት አልቆጥርም። እንዴት ብዬ ሰፈር ያለውን ነገር እንዴት ልቁጠረው አልቆጥርም። ስለዚህ ስታንድ ፖይንት ለእድሜም ያለኝ አመለካከት የተዛባ ሳይሆን የተስተካከለ ነው በእኔ እና ምንድነው የቆምንበት ስታንድ ፖይንት። ለምሳሌ ይሄ ውሃ ብርጭቆ ቢሆን እቺን ብጨምራት እዛ ውስጥ ሆና ተሰብራለች ቼክ አድርጉት ውስጥ ሆና ምን ታያለ ብለ የተሰበረ እስክሪብቶ ነው የምትለኝ ሳወጣው የተሰበረ አይደለም። ስታንድ ፖይንት የሚያስፈልገው እዛ ጋር ነው ውስጦኛ ነው ያየሁት ውጪ ሆኜ ማለት ነው። ፍልስፍና ስታንድ እዚህ ጋር ቆመ እዚህ ጋር እንጣጠር የሚል ነገር የለው። ካለው ያሉትን ፈላስፎች እንደዚህ ካሉ ማስተካከል አለባቸው። እዚህ ጋር አሁን ለምሳሌ አራት ማዕዘን እዚህ ጋር ስላለው ነው አራት ማዕዘን ስለና ወደዛ ጋር ያለውን ሰው ምን ታያለ ስለው ወደ ታች የተሰመረ መስመር ይለኛል። ወደዚህ ጋር ያለው ምን ታያለ ስለው ወደ ጎን የተሰመረ መስመር ወደዛ ስለው አይ ሶስት ማዕዘን ነው ማየው ሩቆ ነው ያየው ደግሞ ነጥብ ነው ማየው። ስለዚህ ስታንድ ፖይንት ከነጥቡ ነው የጀመርኩት ከእንትኑ ነው የጀመርኩት ብለ ራስን ማስተካከል የምትጀምረው መቃኘት በፍልስፍና አይን ነው ብዬ ነው የምገምተው። እና በጣም ሁሉም ቢያወሩ መፈላሰፍ እንችል ነበር።
እንግዲህ አንዳንዴ ብዙ አወቀንም ይመስለናል አንዳንዴ ምንም ማናቅ ይመስለናል ትክክል ነው ያልን በቃ የውቀት መጨረሻ ይሄ ነው ያልን አይደለም አሁንም ደጋግመን እሱን እንላለን ልክ ላይሆን ይችላል ያሳብ ዋናው ማሰቡና መጠየቁ መከራከሩ መሄዱ ነው እዚህ ትውልድ ውስጥ እንዳለ ሰው ግን የሆኑ የተገለሉ ሐሳቦች እንዳሉ የሚሰማቸው ሰዎች አሉ የሆኑ የማይነገሩ እንደዚያ እናስበም የሚባል መንገድ አለ ሁለተኛ ህልሙ ሐሳቡ ሁሉ የታጠረ ይመስላል በትንሽ ነገር የማሰብ እስኪ ድረስ ቢታሰብ ደስ ይልሻል ማለት ስለምን ማሰብ ነበር የት መድረስ ነበርብን እንደ ትውልድ ማለት ነው ምን ማሰብ ነበርብን ዝስታ በጣም ቆንጸል ነው ማለት በጣም ቆንጸል እኔ ሌላው ቢቀር ማለት እኔ አሁን ባስብ እዚች ጋር ባለንበት ማለት ኢትዮጵያ ብቻ ራሱ ባናስብ ጥሩ ነው እኔ ዓለም ፕላኔት ከዛ ሁለተኛው ፕላኔት ከዛ ሶስተኛው ፕላኔት ለምን አናስብም ወደዛ ሐሳብ ወደ ምጡቅ ወደ ነው ሐሳብ የእገሌ ቶት ነው ልክ ነው በሚል መስመር ሳይሆን በውስጣችን ያለ መስመር ውስጥ ሌላ ሐሳብ እነዚህ ነገር በጣም ጥቃቅና እኔ ማቴሪያል የሆነ ነገር ሲገዛ ምን ያቻላቅም ትንሽ ነው በጣም አንደኛ ሂማን አንድ የሚነሳ ክርክሩ እንዳለ ሆኖ የራስሽን ማሳብ እንድታክይበት ነው የዳቦ ጥያቄው ያልተመለሰለት ሰው መብላት ያልቻለ ሰው መኖር ያልቻለ ሰው መጀመሪያ መፍታት የሚችለው እሱ ነው ይሄኛው ደግሞ ከፍ ያለ ነገር ይመጣና ፍልስፍናው ነው ይሄንን ቁሳዊ ጥያቄዎቻችንን የሚመለስልን ወይስ መጀመሪያ ቁሳዊ ጥያቄዎቻችንን እንምላና ኢኮኖሚያዊ ጥያቄዎችን ከፈታን በኋላ ነው ምን ፈላስፋው የሚሉ ክርክሮች አሉ የት ይዋጥልሻል ለከነ ዳቦ ያበላም ፊል ሰምቻለን ይራስ ፍልስፍና እኔ ከዳቦ እንዴ ዳቦ እኮ ትንሽ ነገር ነው ይፈልከው ነው ያበላል you can create a bread itself ማለት ፍልስፍናስቶን ለቀድሞ መምጣት አለበት አሳብ መጀመሪያ ገበሬው ፈላስፋኮ ነው ወቅትን ይጠብቀና ስንዴ በዚህ ወቅት ይዘራል በዚህ ወቅት በዚህ ጋር ቱቦ ባደርግለት እንዲሆናል ይያለኮ የነገረን እያሰበ እየተፈላሰፈ እያወቀኮ ነው የሚሄደው ዳቦ እንዴት መስራት እንደምትችል የሚነግር ሐሳብ ነው ዳቦ ራሱ እኮ አልኩ ያንተን ዳቦ ከዛ በኋላ ይሰራውን ለሌላ ለምን አታበላው ይሄ በጣም ውሸት ነው ፍልስፍና ዳቦ ያበለ በጣም ውሸት እንደዚህ ያለው ሰውዬ ምን ሆኗል ላለው ዳቦ መጋገሪያን ሁሉ የፈለሰፈው እኮ ፈላስፋ ነው ዳቦን ራሱ እኮ የፈለሰፈው ፈላስፋው ነው ሪሶርስ በደንባል ሪሶርስ ጥያቄ ሊሆን አይችልም ኢትዮጵያ ተራበ ጥያቄ ሊሆን አይችልም ለምን ቀድሞ እንደሚ ራስ ወደ ደብረ ብርሃን መስመር ሲሄድ ያየው ሪሶርስ ያልተነካ ሪሶርስ ነው ሪሶርስ ሳይሆን አንድ ላይ ብቻ በመንጋት ተስፋን አንድ ቦታ መቀመጣችን ነው ሪሶርስን ያጣበበብን ዘርዘር ብንል ምድር ገና ስንት ቢሊየን ሰውን የማሳደር የምትችልበት ብቃት አለ ውሃው ገና አልተነካ ሁሉ ነገር አልተነካ ነገር ግን አንዱ ሰው አንዱ መሪ ምንለው ሰው ያያትን የውሃ ፖቴንሻል ሁላችንም ልክ ምናምን ብለን ሳች ጋር እንድናይ ሆነ እስቲ ምን አለበት መሪው እዚህ ጋር ያያል ቴንክ ዩ ሶ ማች እኔ ደግሞ ሌላ ሪሶርስ ልፈልግ ብለን ዞር ብንል ደግሞ ሌላ ነገር አለ ስለዚህ መብላት ምን ይችላል አናጣም አንድ ቦታ ብቻ አዲስ አበባ ወይ ደግሞ ሳምዌር ቁጭ ብለን ብቻ ዘመብላ ስለምፈልግ ነው ሪሶርስ አለ ብሬድ አለ ሐሳባውያን ነው የጠፋው እንጂ ዳቦ ማብላት አለ ይቻላል ሐሳብን ራሱ እንዴት ነው መውደድ የሚቻለው አንዳንዴ ምን እናረጋለን ዝግጅታችን ላይ ሰው ለመጋበዝ ስንፈልግ አንድ ሰው እንጠቀምና ከሌ ስለሚመጣ ኑ እንላለን ሰዎች ያ ሰው ታዋቂ ከሆነ በጣም ብዙ ሰው ይመጣል ያ ሰው ማይታወቅ ከሆነ ትንሽ ሰው ነው የሚመጣው አንዳንዴ ሰዎቹን እንተውና ልክ ለምሳሌ ለዚህ ዝግጅት እንዳደረግነው ሐሳቡን ብቻ እናወጣውና ስለ ፍልስፍና ነው የምናወራው ኑ እንላለን የሚመጣው ሰው በጣም ይቀንሳል ሰዎችን እንጂ ሐሳብን የመፈለግ ፍላጎቱ በራሱ ትንሽ ነው ወይም ታዋቂ ሰዎችን እንዴት ነው የኛ እንዲናገሩልን የምንፈልጋቸውን ሐሳቦች የሚናገሩልን ሰዎች ለመስማት ነው እንጂ ማናቀው ሰው አዲስ ነገር ሊነግረን ይችላል ብሎ የመፈለግ ባህሉ በጣም ደካማ ነው ይሄን እንዴት ነው ማስተካከል የሚቻለው አዲስ ሐሳብን ለመስማት የመፈለግ ከአዲስ ሰው አዲስ ነገርን ለመስማት ፈልግ ሰውየውን ደሞ ረስተ ነው ሐሳቡን ፈልጎ የመምጣት ወደ ሁሉም ነገር ስለዚህ ዝግጅት ሳይሆን ማውራት የፈለኩት እንደ አንድ ምሳሌ ነው ይሄን ዳንስ የፈለኩት ግን ሐሳብንና አዲስ ነገርን የመፈለግ አለማወቅን በማወቅ በመጀመር እንዴት ነው ራሱ የሚቻለው አለማወቅን እንዴት ነው ማወቅ የሚቻለው አዲስን ሐሳብ መውደድ ማፍቀር የሚቻለው መፈለግ የሚቻለው እገሌኮ ተነሳ እገሌኮ እንዲያለ ስለዚህ
ኦ ማይ ጋድ እሱን ማየት አለብኝ ብለህ ነው የምትሄደው። ያስነሳውን ነገር የመፈለግ ነገር ቀርቷል ይመስለኛል። ማይንድን ፊድ የምናደርገው ነገር ወይ ደግሞ ነፍሳችንን የምንመገባት ነገር ሬዲ ሜድ ሆነች። ለምሳሌ ወቀት ነው ስፈልግ ጉግል አርግና ይሄኛው ከዚህኛውም ደግሞ ይሄኛው ከዚህኛውም ደግሞ ይሄኛው። ለምሳሌ ስላይምሮ ከአይምሮ ውስጥ ፓርት ደግሞ ኮንሺየስ ይሆናል። ከኮንሺየስ ፓርቱ ላይ ደግሞ ይሄኛው ሬዲ ሜድ የሆነ ነገር በጣም ጠገብን። ይሄ አሁን ለምሳሌ እንትንም ስታዩ ይሁን ተፍተፍ ምንልበት ነገር ነው ይሁን ገንዘብ አግኝተ ምናም ምናም ብለ ይሁን እንደዚህ የምትጣደፍ ይሁን በጣም ወደ ውስጥ የማሰላሰል ነገር የምትተው ነገር ነው ማለት ነው። ትምህርት ቤቱ አለ እንዳታስብ የሚያደርግ ከዛ በኋላ እንደገና ከህፃንነት ጀምሮ አራተኛ ክፍል ሶስተኛ ክፍል ትሻር እንደዚህ ለምን ሆነ ዝምበል ተብለ ነው የምታደርገው። ዝምበል እየተባልከ ያደከ ግን ይሄ ሐሳብ ሁሉም ሰው ፈላስፋ ለመሆኑን የነገረን አይደለም። ፈላስፋ ዝምበል አይልም። ቢሆን ኖሮ የስ ቢሆን ኖሮ ዝምበል ቢባል ይል ማህበረሰቡ አጥሮታላ። ሁሉም ፈላስፋ የመሆን ፖቴንሻሉን እያደገ ሲመጣ ያጣው ደሞ ይመጣል። ለምን የሆነ ማነቆል ካልቸር ማነቆ ነው አስተዳደገ ማነቆ ነው። ነገርኩ እኮ ነው አሁን ድሮ በጣም ማስታወሳት ሴት ነበርሽ ብዙ ጥያቄ ስለማበዛ ዝምበይ ያለች ድምጽሽ በጣም ከፍ ይላል ይጮሃል ዝምበይ ብላኝ ብከተላት ኖሮ እስካሁን የለሁም ዝም ነበር ማለት ድምጽ ይጮሃል እንዴ ብል ኖሮ ማለት ነገር ግን የሷን አልተከተልኩም ዝምበል በጣም በቃ ሲያር ማን ፊዚክስን ራሱ ማን ፈጠረው ብለው ዝምበል እሱ ማያቀውማ ወይም ደግሞ ፍርሃት አጅቦት ጻጥ ብሏል አልተፈላሰፈም በዛ ጉዳይ ላይ ስለዚህ ዝምበል ሲባል እንደዚህ ሪሶርስም አለ ደግሞ ለምሳሌ በጣም የተማሩ ሰዎችን ሃይሊ ፔድ አርገ ከህፃንነታቸው ጀምሮ ፒኤችዲ ያለውን ከሶስተኛ ክፍል ግባ እኔ ከፍላለሁ ብትለው በጣም ቆንጆ ነው። ለምን እያስተማረው እንዲመጣ ይረዳዋል። ስለዚህ ሐሳብን እንዳናስብ ባህሉ አለ የያዘን ማለት ነው ማነቆ ሆኖ ከዛ በኋላ እንዳልከው ደግሞ ቀድም ዳቦ አይገዛ ምናምን ሪሶርስ ራሱ አለች። ሪሶርስን ራስ ክሬት ማድረግ እየቻልክ ሳታደርገው ወይ ደስ ሳታስብ ቆይታ ሪሶርስ የራሱ ችግር አለው። ፕላስ ደግሞ ትምህርት ቤት በጣም ችግር አለ። እኔ እንደውም ሰው በጣም ይቅርታ ባይማጠሩ ነው ባይነኝ ለምን የድሮ ዕውቀቱን ይዞ ይመጣል ሆልነሱን ሁሉንም ብዬ ነው መገምት። ከተማረ ደግሞ እንደዚህ ቨርሳታይል የሆነ ዕውቀት በብዙ አውቆ መቀጠል ቢችል በጣም እየሄደ ይመጣል ብዬ ነው መገምት። እና ቢቻል ለወንድምህ ማነቆ አለመሆን ሐሳቡን እንዲያሸራሽር የምትወልደው ልጅ ብዙ እንዲያስብ ብዙ እንዲናገር ፍቀድለት። አሁን ልጆች እንትና አይንስታይን እንደውም ምን ይላል ልጆችን እኮ የሚጠይቁትን ጥያቄ ዝም ብለህ አዳምጣ መመለስ ብችል መጨረሻ ላይ አይ እችኛዋን አላወኳትም ግን ተፈላሰፍ ብትል እንደውም ወደ በጣም ምጡቅ ሀሳቢ ነው የሚሆነው እንጂ አትገለውም። የኛስ አንተ ማን ፈጠረ ከዛስ ወደ እግዚአብሔር ሲል ዝም ብል እርግማን ነው እዚህ የሆነ ቦታ አስቀመጥከው በቃ ገደብከው እርግማን ነው ተብያለሁ ይላል። ይሄ ገሌ ለምን እንደዚህ ያደረገ ምናምን ስዕል ላይ ስትል ዝም በል ትሏል። ያቺ እየመጣች ሄደች። ስለዚህ የሃይማኖት አባቶች አስተማሪዎች ሁሉም የራሳቸው የሆነ እንትን አላቸው አስተዋጽኦ ማድረግ አለባቸው። እሺ እንግዲህ ርዕሱ በጣም ሰፊ ነው፣ ግን በዚህ አጭር ጊዜ ውስጥ ስለ ፍልስፍናም ስለመጠየቅም ስለመጠራጠርም ስለማመንም ስለ ልቦናም አንስተናል። ውይይታችን ልትሳተፉ ስለመጣችሁ እኔ እናንተን በጣም አድርገና አመሰግናለሁኝ። ቤተልሔምን ግን ሁላችንም ልናመሰግናት ይገባል። አመሰግናለሁ በጣም ፕሮግራማችን ላይ ስለመጣሽ። በሚቀጥለው ሳምንት በሌላ ፕሮግራም እንመጣለን። የዛሬውን ግን እዚህ ጋር እናበቃለን። ስለተከታተላችሁን በጣም አድርገን እናመሰግናለን። ታምራየ ወንድማገኝ ነኝ። ሰላም ሁኑ።